የኢፌድሪ መከላከያ ሰራዊት የምስራቅ እዝ አባላት የኮሮና ቫይረስ ለመከላከልና የህብረተሰቡን ግንዛቤ ለማስፋት ከድሬዳዋ ከተማ አስተዳደር ጋር በትብብር እየሰሩ መሆኑን የከተማ አስተዳደሩ አስታወቀ። የአስተዳደሩ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ዝቅያስ ታፈሰ ለኢዜአ እንደገለጹት የኮሮና ወረርሽኝ በአገሪቱ ከተከሰተ ወዲህ ከሰራዊቱ ጋር በጋራ የመከላከል ስራ እየተከናወነ ይገኛል። ትዕግስት ንጉሴ። የምስራቅ እዝ የሰራዊት አመራር አባላት ኮሮና ቫይረስን ለመከላከልና በህብረተሰቡ ዘንድ ግንዛቤ ለመፍጠር እያደረጉ ያለው ጥረት የሰራዊቱን ህዝባዊነት ያስመሰከረ መሆኑም ተገልጿል። በተለይ ከዚህ ከመከላከሉ መቆጣጠሩና አደጋውን ለመቀነስ በሚደረጉ ጥረቶች ውስጥ እንደ አንድ የአስተዳደሩ አካል በመሆን እየሰራ ቆይቷል። ይህንን በማጠናከር ደረጃ እንግዲህ ከተማችን እና እንዲሁም ብሎም በአስተዳደራችን እየተሰሩ ያሉትን ስራዎች ቀደም ሲል ባሉት ጊዜያት ጀምሮ ከጎናችን በመሆን ከእቅድ አዘገጃጀት ጀምሮ እያንዳንዱ የተግባራዊ እንቅስቃሴዎች ላይ ከጎናችን በመሆን የኮሚቴውም አባል በመሆን በየትኛውም ጊዜ ስታንድ ባይ በመሆን የሚሰራው የምስራቅ መከላከያ ሰራዊት አባላት እዚህ ባሉት አባሎቹ አማካኝነት ሁሉንም ተግባር እየፈጸመ የምስራቅ እዝ ከፍተኛ አመራሮች ከድሬዳዋ ከተማ አስተዳደርና ከሶማሊያ ክልል ከፍተኛ አመራሮች ጋር በሽታው እንዳይስፋፋ እያደረጉ የግንዛቤ ማስጨበጫ ተግባራትን አከናውነዋል። በተጨማሪም በጅቡቲና በኢትዮጵያ ድንበር አካባቢ የነበረው ህገወጥ የሰዎች እንቅስቃሴን መቆጣጠር የሚያስችሉ ተግባራት ላይ መወያየቱ ተጠቁሟል። ከቦርደር ጋር ተያይዞ የሚሰሩ ስራዎች ዶሮ ወደ ተግባር ካለመግባታቸው ጋር ክፍተቶች የነበሩበት ነው። እንዲሁም ከክልል አምስት ጋር እና የድሬዳዋ አስተዳደር በቅንጅት መሰራት ያለበት ስራ በተሟላ መልኩ ሲሰራ ስላልነበረ እነዚህ ነገሮች ከፍተኛ ስጋት ላይ ጥለውን ስለነበረ በዚህ ሂደት ውስጥ አንዱ ትልቁ ስራ የማገዝ ስራና እንዳውም የተሻለ ለውጥ እንዲመጣ ከማድረግ አኳያ የምስራቅ እዝ መከላከያ ሰራዊታችን ቦታው ድረስ በመሄድ የችግሩን አሳሳቢነትና የችግሩን ምን ያህል እንትን ክፍተት ለመዳሰስ በአካል ሄደው ያዩበት ሁኔታ እና ከዛም ባሻገር የሁለቱ ክልሎች የድሬዳዋ አስተዳደር እና የሲቲ ዞን ወይም የሽንሌ ዞን አመራሮችን በጋራ በማገናኘት በእዙ አማካኝነት ማለት ነው፣ በጋራ በማገናኘት እዚህ አንድ ቦታ ላይ ተገናኝተን የጋራ አቅጣጫ እንድናስቀምጥም ከፍተኛ እገዛ አድርጓል። ሰራዊቱም በድንበር ላይ ቁጥጥሩን አጠናክሮ በመቀጠሉ ከዚህ በፊት ታይቶ የነበረው የሰዎች ዝውውር መቆጣጠር መቻሉን አቶ እስቄስ ጠቁመዋል። የኢፌድሪ የሀገር መከላከያ ሰራዊት የምስራቅ እዝ ጤና መምሪያ ኮሮና ቫይረስን የመከላከል ስራውን በአካባቢው ካለው የክልል ጤና ቢሮ ጋር ተባብሮ እየሰራ መሆኑም ተገልጿል።